ስማቸውን የቀየሩ አምስት ታዋቂ ሰዎች ስምን መላእክ ያወጣል ይላሉ አያቶች ስም ከመቃብር በላይ ይውላል ይላሉ አባቶች ስም ከደበረ ይቀየራል እንላለን እኛ ልጆች ክብሩን ተመልካቾቻችን ዛሬ ከሀገራችን ዝነኞች መሃል ስማቸውን ያስቀየሩ ታዋቂ ሰዎች እናያለን በዚህም ከአምስት ወደ አንድ የምናስቀኛችሁ ሲሆን ለቻናሉ አዲስ ከሆናችሁ ስለ ሀገራችን ዝነኞች ምርጥ ምርጡን እያስቀኛ ያለ ቻናል ነውና ሰብስክራይብ በማድረግ ቤተሰብ ይሁኑ ተመሳሳይ ይዘት ያላቸው ቪዲዮዎችንም እንዲያገኙ የደውል ምልክቱን ይጫኑ ያለን ወደ ዛሬው ምርጥ ጉዳይ እንወሰዳችሁ ይህ የሀበሻ ምርጥ አምስት ነው አምስተኛ ድምጻዊ ማዲንጎ አፎርክ በስወድላት አልበሙ ወደኗል በለቀቃቸው እያንዳንዳቸው ሙዚቃዎች ላይጠፉ በሙዚቃኞች ማህደር ውስጥ ተጽፈዋል ያራተኛው ጣተሽ ልቤ ይወቀሰኝ ጎንደር ማርማር አረ ብዙ ብዙ ብቻ ሙዚቃኛው በትዝታ ዜማ ትዝታን የሚጠራው ሲያሻው ለቀቅ አርጎ የሚያወዛውዘው ማዲንጎ አፎርክ ስምን መላእክ ያወጡታል በሂልን በመናድ በዝርዝራችን ውስጥ ተካቷል ውልደትና እድገቱ በሰሜኑ ሀገራችን ክፍል በጎንደር ከተማ የሆነው ዝነኛው የሀገር ባህልን ልብሱን ለብሶ የሀገር ሀብት የሆነውን መሲንቆ አንግቶ ሙዚቃን ለመስራት ወደ አዲስ አበባ ሲመጣ ስሙ ተገኛ አፎርክ ነበር ዝናን ያተረፉለትን ሙዚቃዎች እስከሚሰራበት ጊዜ ድረስ በዚህ ስሙ የሚታወቀው ማዲንጎ አፎርክ በኋላ ላይ ወደ አልበም ስራ ሲሸጋገር ተገኝን ትቶ ማዲንጎ ላይ አረፈ ድምጻዊው እጅግ ጥዑም የሆኑ ሙዚቃን ለኢንዱስትሪው አበረከተ ገናና ድምጻዊ መሆኑ አይዘነጋም ዝነኛው ከሰሞኑ በአንድ ድንቅ አልበም እንደሚከሰት የውስጥ ምንጮች የዘገቡ ሲሆን እኛም የሙዚቀኛውን ስራ ከሚጠባበቁት ወገን ነን አራተኛ አርቲስት መስከረም አበራ አብዛኞቻችን የሀገራችን ፊልም ተመልካቾች ዝነኛዋን እናደንቃታለን በተለይም በእንሳሮና ጥቁርና ነጭ ሁለት ፊልም ላይ ባሳየችው ረቂቅ የትወና ብቃቷ አክብረናታል ብዙዎችም በፊልም ዘርፍ ላይ ተስፋ ያልቆረጥነው በእሷ የተነሳ ነው ይሉላታል እውነቱን ለመናገር አርቲስቷ ገጸ ባህሪያትን ህይወት በመስጠት ተክናለች በተለይ በእግር እሳት ድራማ ላይ የወከለቻት ልዕልና መቼም የምትረሳ አይነት አይደለችም ተዋናይት መስከረም አበራ ከሰሞኑም የኮከቡ ሰው የተሰኘ ቲያትር ላይ በመተወን ለወዳጅ አድናቂዎቿ ከተፍ ያለች ሲሆን ዝነኛዋ የቀድሞ ስማቸውን ከቀየሩት ወገን ተካታለች በወላጅ እናቷ እህት አገኘው ስትል ስም አውጥታላት ነበር በዛ ስም ተጠርታ እስከ 7 ዓመቷ ድረስ ያደገች ሲሆን ትምህርት ቤት ሊያስመዘግብ የወሰዳት አባቷ በተወለደችበት ወር መስከረም ሲል ስሟን ቀይሮታል ከቤተሰቦቿ በብዙ ምክንያቶች ርቆ የነበረው ወላጅ አባቷ ይህንን የመወሰን ነጻነት ሰጡትና ያወጣውን ስም አጸደቁለት በዛች አጋጣሚ ዝነኛዋ ከእህት አገኘውነት ወደ መስከረምነት ተሸጋገረች ሁለቱንም ስሞቿ እንደምትወድ የምትናገረው መስከረም ምናልባት ስሜ መስከረም ባይሆን ኖሮ እህት አገኘው ሆን ነበር ስትል ትናገራለች ሶስተኛ ድምጻዊት ሰላማዊት ዮሐንስ ብዙዎቻችን ንቅንቅ ውዝውዝ ያደረጉ ቢቆጠሩ አልበም የሚሆኑ ነጠላ ዜማዎችን ለቃለች ምላሽ በተሰኘው የመጀመሪያ ሙዚቃዋ ደግሞ ብዙዎች ፈገግ እያሉ ያስታውሷታል በነ ሃምበል ዞማዋና ሰናይ ሙዚቃዎቿ ደግሞ የሀገራችን የዩቲዩብ የተመልካች መጠን ሪካርዶች በጣጥሳለች ብዙዎች በውብ መልኳና በሚያምር ድምጿ እንዲሁም በሚያማምልል አይኗ ሲያስታውሷት ጥቂት የማይባሉት ደግሞ ከወቅታዊ የፖለቲካ ትኩሳት ጋር አያይዘው ያነሷታል ድምጻዊት ሰላማዊት ዮሐንስ ብዙዎች ለዚህ እውነት ሩቅ እንደሚሆኑ እናምናለን ነገር ግን ዝነኛዋ መላእክ ያወጣላቸውን ስም ከቀየሩት ጎራ ትመደባለች የቀድሞ ስሟ ግንብነሽ ዮሐንስ እንደነበር ያውቁ ኖሯል በሰሜኑ የኢትዮጵያ ክፍል የተወለደችው ዝነኛዋ ከወላጅ አባቷ በቅድሚያ ያገኘችው ስያሜ ያ ነበር ታዲያ ዝነኛዋ በአንድ ወቅት ኑሮ ከበዳትና ታግላ ታሸንፈው ዘንድ ወደ አረብ አገር ለመሄድ ተነሳች በፓስፖርት ማውጣቱ ሂደት ላይ የቀድሞ ስሟ ችግር መፍጠር በመጀመሩ ስሟን በፍርድ ቤት ለማስቀየር ተገደደች ዝነኛዋ በዚህ አጋጣሚ የለወጠችው ስሟ በቀላሉ አድናቂዎቹ አይምሮ ውስጥ እንድትጽፍ ረዳት እኛም ይህ ጉዳይ ስለገረመን በምርጥ ዝርዝራችን ውስጥ አካተትናት ሁለተኛ
ድምጻዊ ኤልያስ ተባበል ማማዬ ማማዬ ሸጋለጅ ማማዬ ዘመን የማይሽረው ሙዚቃ በሰባዎቹ መጨረሻ ሲለቀቅ በመላው ኢትዮጵያ ተሰምቶ ነበር። ተሰሚነቱ እጅግ ከፍ እንዳለ ዘንድሮ ላይ ሲደርስ ከበርካታ አንጋፋና ጀማሪ ሙዚቀኞች አፍ በቀላሉ የሚጠፋል ሆነ። መልካም ጸባይ ያላት የወለዱ እንደሆን ታመጣለች አማት ብረት መዝገም ይሆን ብሎ በተለይ አማቾች ላይ ትኩረት አድርጎ የሰራው ሙዚቃ በወቅቱ በተለይ በሰርግ ቤቶች የሙዚቃ ማጫወቻ ጉሮሮ ውስጥ የማይወጣ ሆነ። የሙዚቃ አቀንቃይ ድምጻዊ ኤልያስ ተባበል በዛ የሙዚቃ ስራ ዝናው እንደጨመረ ይናገራል። በዚሁ ዝና የተነሳ ኑሮን ወደ አሜሪካ ቀይሮ ለበርካታ አመታት ኖሯል። ታዲያ ዝነኛው ከታዋቂነቱ አስቀድሞ ለዋጥህ ተባበል በመባል ይጠራ የነበረ ሲሆን ወደ አልበም ስራው ሲሸጋገር ይህ ስም አይሆንም ተብሎ ስያሜውን ወደ ኤልያስ ለማስቀየር ስምን መልአክ ያወጣዋል በሂለን ሻረ። ኤልያስ የስሙ ትርጉም የእግዚአብሔር እሳት ማለት ሲሆን ስሙ በወቅቱ ከለቀቀው ተወዳጅ አልበም ጋር አብሮ ሲገነለት የቀድሞ ለዋጥህ ተባበል ስሙ ተረሳ። ኤልያስ ከዛን ጊዜ ወዲህ በሚያውቁት ጓደኞቹና ዘመዶቹ ዘንድ አልፎ አልፎ ለዋጥህ ተብሎ ቢጠራም የቀድሞ ስሙን እስኪረሱ ድረስ ኤልያስ የሚለው ሰው በዛለት። እኛም ምርጥ ምርጡን ስናስስ አገኘነውና አጋራናችሁ። አንደኛ፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከሃያ አመታት በላይ በኢትዮጵያን እዝነ ልቦና ውስጥ ሳይጠፋ የሰላም አባት የለውጡ መሪ ሲባል ሲሞካሽ መኖሩ አይዘነጋም። ያው አፈሩን ያቅልለትና በሀገር መምራት ስልጣን ላይ ሳሉ ከሞቱት አጼዎችና አልጋ ወራሾች ጋር ይመደባል። በተለይ ከህዳሴው ግድብ ጋር ተያይዞ ስሙ በመልካም የሚነሳው አቶ መለስ ጉድና ጅራት ከኋላ ነው እንዲሉ ከበርካታ የጭካኔ ስራዎች ጎን ለጎን ትላንት እንሙትልህ ባሉት ሚዲያዎችም ዘንድ ሳይቀር ተያይዞ ይነሳል። ይህንን ስናይ እውነትም ስም ከመቃብር በላይ ዋለ ያልን ጥቂት አልነበርንም። ታዲያ አቶ መለስ በቀድሞ አመራሮች ቋንቋ ትግል ላይ ሳለ ማለትም የዩኒቨርሲቲ ትምህርቱን አቋርጦ የቀድሞውን ጨቋኝ ስርዓት በሚዋጋበት ወቅት ስሙ መለስ ዜናዊ አልነበረም። አታመጡት የለ ትሉን ይሆናል። አቶ መለስ ወደ ስልጣን በሚመጡበት ወቅት እንደ በርካታ የኢህአዴግ አመራሮች ስሙን የቀየረ ሲሆን የቀድሞ ስሙ አብዮት ይባል እንደነበር በርካታ ምንጮች ያስረዳሉ። ከዚህ እውነት አንጻር መልአክ ያወጣላቸውን ስም ከቀለበሱ ዝነኞች መሃል ፊት አውራ አድርገን በዝርዝራችን አናት ላይ እናስቀምጠዋለን። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ የእስካሁኑን ይመስል ነበር። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸው ቪዲዮዎችን እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በኮሜንት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።